በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ የአለም ብርሃን ቤተሰቦች እንደምን አመሻችሁ? እኔ የኢትዮጵያ የአለም ብርሃን ቤተሰብ የማርያም ጽዋ ማህበር ተካፋይ ነኝ። ያየሁትን ህልሞች ማስተማሪያ ይሆናሉ ብዬ ለእናንተ ለማጥናት እንዲሆን ለመንገር ነው። አንድ ሌሊት በህልሜ ከመኝታ ቤቴ ወደ ሳሎን ቤት በመገባበት ሰዓት በእንትኑ በቴሌቪዥኑ ይሄ ፍላት ስክሪን ሙሉ ቴሌቪዥን ንጉስ ቴድሮስ በሚያምር ወርቀ ዘቦ ካባና ዘውድ አድርገው መግለጫ ይሰጣሉ። መግለጫ በሚሰጡበት ሰዓት ከስር ደግሞ ልክ እንደ ጉርድ ፎቶ ዶክተር አብይ እንደዚህ ዝቅዝቅ ብሎ ምላሱ ተጎልጉሎ በጣም ረጅም ምላሱ ነው ተጎልጉሎ አይዋለው። ሌላ ደግሞ ከጎን ዲያቆን ዮርዳኖስ የመጀመሪያ ተቃዋሚ መሰለኝ የኢትዮጵያ የአለም ብርሃንን እሱም እንደዚህ ጸጉሩን ባላቶም የሚባለውን ቁርጥ ተቆርጦ አየውና በጣም ጋገብቶኝ ሶስቱንም በተከት አያቸዋለሁና የዶክተር አብይ ምላስ እንደዛ መጎልጎል ባላቶም ቁርጥ ተቆረጠው ዲያቆኑንም አይና ዲያቆን እንደዚህ ቆርጣል እንዴ ጸጉሩን ለሰው መሰናክል አይሆንም እንደዚህ አይነት ዲያቆን እኔ አላቅም እንግዲህ ትክክል አይደለም ይያልኩኝ ውስጥ ያጉረመረመ የነጉስ ቴድሮስ ደግሞ ግርማ ሞገስ በጣም የተገረምኩ ዘውዳቸው ልብሳቸው ማማሩ ይሄን ያያየሁኝ መቃሁኝ እላቸዋል። አንዱ ይሄኛው ነው። ሌላ ቀን ደግሞ እንደዚሁ አንድ ትልቅ እናት በእንግድነት እኔ ቤት ትመጣና ቁጭ ብለን ሳሎን ቤት እናወራ ቆይተን ልሸኛት እወጣለሁና ኮሪደሩ ጋር ሸኛት ይሄንን ላንች የሰጠውሽ ቪዛ ነው ልጄን ስለምትወጂው ስለምትንከባከቢው ስለምትወጂው ላንች የሰጠውሽ ስጦታ ነው ብላ ቪዛን ተሰጠኛት። እሺ ይሄ ደስ ብሎኝ ተቀብዬ ሳየው የኢትዮጵያ የአለም ብርሃን መታወቂያ ነው። በቃ ስመጣ በጣም ደስ ይለኝ እንግዲህ ልጄን ስለምትወጂው ስትለኝ ምንድነው እመቤቴ በፍቅሯ ያው እንደ ቸርነቷ በፍቅሩ እሱ መዳኛችንን ለማብዛት ዝክሩን በአመት አንድ ቀን የጥቅምት መድኃኒዓለም ዝክር ዘክራለሁ እና የአቅሜን ያህል አረጋለሁ። ከዛ አንጻር ነው እንግዲህ ከሰው የተለየ እንትን ኖሮኝ ሳይሆን ልጄን ስለምትወጂው ስለምትንከባከቢ ያልሽኝ ስሙን ስለምጠራ ነው። በአመት አንድ የጥቅምት 27 መድኃኒዓለም ስም ለነዳያን ስለምሰጥ ስለማበላ ያንን ቆጥሮልኝ ነው መቤቴ ያንን ቆጥራልኝ ነው። ይሄንን እንግዲህ ቃል ኪዳኗን ያሳየችኝ የአለም ብርሃን ቤተሰብ እንደሆነ የበቃሁት በመቤቴ ምርጫ ማለት ነው። ሌላ ጊዜ ደግሞ እንደዚሁ አለም በጣም በጨለማ ታውጣ እጅግ በጣም ያስፈራል። በጣም ነው የሚያስፈራው ጨለማው። በዛ ሁሉ ጨለማ ላይ ግን የኢትዮጵያ ባንዲራ አረንጓዴ ቢጫ ቀይ ልሙጥ ባንዲራ እንደ ቀስተ ደመና ሆኖ እንደ መብራት እንደ ፓውዛ ለዓለም ሲያበራ አይቼ እኔም በጣም ጨለማውን ስለፈራሁኝ አይኔን አልነቅልም ከዛ ከባንዲራው እንደ ፓውዛ ሆኖ ከሚያበራው ባንዲራ ላይ አይኔን አልነቅልም። ልክ እንደ መብራት ነው እንደዚህ መስመር ሆኖ ለቀስተ ደመና መስሎ ፓውዛ በጣም ያበራል። ይሄንን አይቻለሁ። ሌላ ቀንም እንደዚሁ ደግሞ እናቴ ቤት አካባቢ ሆኜ ነውና አንድ ወንድም አለኝ። ያ ወንድሜ የኢትዮጵያ የአለም ብርሃንን ተቀበል ተመዝገብ እንደዚህ ነው እንደዚህ ስል ብዙም አቴንሽን ሰጥቶ ብዙም አይቀበለኝም እና በቃ ቀር ብሎኝ ያው ባለቤቱን አስመዝግቢያት ስቀይም ብዬ ሰጥቻታለሁ። ግን ብዙም እሱ ብዙም እንትን አላለም። አንዳንድ ሰዎች ሲያጣጥሉ ስለሰማ
እንተና ኢንቢትዊን ነው በቃ ምን ዳሊ ማስጥ ነው በዚህ በዛም ውስጥ ነውና ብዙም ተቀበለኝም በደፈናውቻና ኃይለኛ የሆነ የአይሮፕላን እየተጎደጎደ ድምጹ እጅግ በጣም ነው የሚያስፈራው። ከሰማይ እያለ ልክ እንደ ድሮን በቃ የሚያስፈራ ነው። ብዛት አለው ከሰማይ እያለ እየተወረወረ ይመጣል። እየተወረወረ ሲመጣ መሬት ሁሉ ይንቀጠቀጣልና በዛ ሰዓት ይሄ ያልኳችሁ ወንድሜና ዘመድኩን ቴሌግራም ላይ ብዙ ጊዜ እንትን የሚለው እሱም ያ ኢትዮጵያ የአለም ብርሃንን ተቃውሟል እንደዛ ነገር አለና እሱና ይሄ ወንድሜ ሜዳ ላይ ሆነው የሚገቡበት ግራ ገብቷቸው እንደሰው እንትን ለመሽ ከለለም እንትን አላለም ብቻ ውዝግብ ውስጥ ሆነው አያቸዋለሁና እኔ እያሮጥኩኝ እናት አባቴን አስመዝግቢያቸው አለሁኝ። እንደገና በራቸው ላይም ለጥፍ ያለሁኝና እያሮጥኩኝ ወደ እናት አባቴ ቤት እየሮጥኩ ገባለሁ። ስገባ ግን ራሴን ማገኘው ከልጆቼ ጋር ዋሻ ውስጥ ነው። ዋሻ ስር ዲበደረት ተደርቼ አቤት እግዚኦ ይያልኩኝ የመሬቱ መንቀጥቀጥ የሚያስፈራ ነገር እንደዚህ ከዋሻው ተደረት ተደፍቼ እንደዚህ አያለሁኝ። እንደዚህ ወደ ላይ ሳይ ውፍ ይያሉ አይሮፕላኖቹ ያልፋሉና እዛ ዋሻው ውስጥ ልጆቼን ይዤ ተጠልዬ አልፌ አይቻለሁኝና እንግዲህ እግዚአብሔር በቸርነቱ አጥምቶን እስከመጨረሻው በአደባባይ ከንጉሳችን ከንጉስ ቴድሮስ ጋር ሆነን ፈጣሪያችንን መድኃኒታችንን ኢየሱስ ክርስቶስን አጋዕዝተ ዓለም ስላሴን አዛኝቷ ድንግል ማርያምን ለማመስገን ሁሉም የኢትዮጵያ የአለም ብርሃን ማህበርተኛ በአንድነት ጸንተን ለማመስገን ያብቃን። ንጉሳችንን እናፍቃቸዋለን። ድምጻቸው እጅግ በጣም የተረጋጋ ግርማ ሞገስ ያለው የሚያጽናና የሚያጸና ነውና ትምህርታቸውን እናፍቃለን። በአካል ባይነ ስጋ ለመገናኘት እና ለመተያየት እና ለማመስገን ፈጣሪ ያብቃን። እንደ ቸርነቱ እንደ ፍራችን እንደ አጥያታችን ሳይሆን እንደ ቸርነቱ የዛ ሰው ይበለን። አመሰግናለሁ ወንድሞቼ፣ አጽናን። አመሰግናለሁ።